ሙክታር ድሪስ የኢትዮጵያ 5000 ሜትር ወንዶች የሪዮ ኦሎምፒክ ተወካዮነ ለመወዳደር ያው ዝግጅትን በማድረግ ላይ ትገኛለ። ለሪዮ ኦሎምፒክ ነው አጠቃላይ ያደረከው ዝግጅት ምን ይመስላል? ያ ዝግጅቱ ደና ዝግጅት እያደረግን ነው። ያ ኮንዲሽን ሚኒማ የመጣንበት ጊዜና ያው ነው ኮንዲሽን ግለያይ ካም በኋላ ያለው ያው እናስተካክለን እንደምንጠራው እንግዲህ ያው ለሪዮ ኦሎምፒክ ዝግጅት እያደረግን ነው። ሙክታር እንግዲህ ባለፈው ዓመት ዘንድሮም የ5000 ሜትር የዓለም ፈጣን ሰዓት ባለቤት አንተ ነህ። ግን ባለፈው ዓመት 5000 ሜትር ፈጣን ሰዓት የነበረ ቢሆንም ቤጂንግ ዓለም ሻምፒዮና ላይ 10000 ሜትር መወዳደርን መርጣል። ዘንድሮ ያንን አይተ ነው ወደ 5000 የተመለስከው ወይስ የዘንድሮ አጀማመረም እንደዛው በጣም ጥሩ ስለሆነ ነው በ5000 ሜትር? አዎ እኔ ዋና ፊልዴ 5000 ላይ ነው ማተኮረው። ግን 5 አምና ደግሞ ወደ አራተኛ ሆንኩኝ። ሚኒማ ነበረኝ ግን 5000 ሊዮ 10000 ሊዮ ብዬ ነው ወደ 10000 ሄጄ ነበረ። ትንሽ ውጤቱም ከትሬኒንጉም ካለ ከነበረውም ዝግጅት ጥሩ አልነበረም እና ተበላሽቷል። አሁን ደግሞ ወደ ፊልድ ተመልሻለሁ። እንግዲህ መጣም ነገር ያው ፈጣሪ ያውቃል። የተሻለ ውጤት አመጣለሁ ብለህ ታስባለህ? እንግዲህ ያው እና የተሻለ ነገር ነው እናረጋለን ብለው ምን ጠብቀው ወር ደግሞ ፈጣሪ ነው የሚያውቀው። ዘንድሮ በተለይ በ5000 ሜትር ከመጀመሪያው ውድድር ጀምሮ በጣም ሁለት ጊዜ ያለን ፈጣን ሰዓት አንደኛውም ሁለተኛውም ፈጣን ሰዓት ያንተ ነው ዘንድሮም እና እንደውም በ5000 ሜትር ከሌላው ጊዜ የበለጠ ብቃት ላይ ገኛለሁ ብለ ታስባለህ? ያው በዛ ሰዓት ደህና ኮንዲሽን ላይ ነበርኩ። አሁን ትንሽ የመቀነስ ነገር ባህሪ አለ። ያው እንደዛኛው ቢሆን ኖሮ ኦሎምፒክም ደህና ወዳደር ነበርኩ። ግን ያው ፈጣሪ ነው የሚያውቀው። ደህና ነገር እናደርጋለን ብዬ ይጠብቃል። እንግዲህ ያው እንደሚታወቀው ከለንደን ኦሎምፒክ ጀምሮ 5000 እና 10000 ሜትር በሞፋራ ቁጥጥር ስር ሆኗል። ያው ከዚህ ቀደም ኢትዮጵያ ከኢትዮጵያ አትሌቶች ከኬንያ ጋር ነበር ፍክክራቸው። አሁን ደግሞ ሞፋራም አለና ከዛ አንጻር እስከ ጓደኞች ጋር ለዚህ ውድድር ስለማ ለማሸነፍ ያተዘጋጃችሁበት የተለየ መንገድ አለ ያሰባችሁት ነገር? ያው ሁሉም ቁንጣ የለበሰ አትሌት ሁሉም ሊያሸንፍ ነው አሸንፋለሁ ብሎ ነው የሚመጣው። እኛም ያንን ታርጌት ይዘን ነው የምንሄደው። በመሀል የሚያጋጥመው ነገር ግን አይታወቅም። ስለዚህ እኛም እንደሌላ ቁንጣ እንደለበሰ አትሌት ሁሉ ለማሸነፍ ነው የምንሄደው። መልካም እድል እመኝልሃለሁ። አመሰግናለሁ። እሺ አመሰግናለሁ።